ዋው እስኪ እንግዲህ በተለይ ደስ ያለኝ ነገር ምንድነው ኢትዮጵያ ውስጥ ሰው ታሞ በራስ ልጅ በራሳችን ዶክተሮች ተሽሎት እንዲመጣ ያስደስተም በጣም በጣም ምክንያቱም አሉን አሉን የሚገርሙ የሚገርሙ የከመና ባለሙያዎች በእውነት እጅግ በጣም ግን ደግሞ ስኬታቸው አይደለም ይወራ ጥፋታቸው ብቻ አዎ ያ ልክ አይደለም እርግጥ ያጠፋ ሰው መቀጣት አለበት ያጠፋ ሰው መወቀስ አለበት ግን ደግሞ ስኬት አለ አንዳንዶች በአገራችን ህክምና ላይ ተስፋ የመቆረጥ ነገር ያለውና ካንቺ ጀርባ የሚገርሙ የሚገርሙ የህክምና ባለሙያዎች አሉ በፊዚዮቴራፒስት ዘርፍ እንግዲህ በተለይ አንቺን ለማዳን ከተረባረቡት መሃል ጋብዝን አርጋቸው እንዴ ዶክተርን አዎ በደንብ እስኪ ሞቅ አርገሽ ጋብዣቸው ዶክተር ተዝታ ኮራን ኮራን በእናንተ ምዘፈናል ለሯጮች በጣም በዚህ አጋጣሚ እጅግ በጣም ላመሰግናት ወዳለው ዶክተር ተዝታን ምክንያቱም በጣም የመቆም ህልሜን ከፈጣሪ በታች ሆነ ያደረገችው ዶክተር ተዝታ ሷናት ለዶክተር ተዝታ አዎ እንደ ገን ዲዜዋን ጉልበቷን ሁሉ ነገሯን ሰጥታኝ ከስድስት ወር ያው በሳይንሱ አባባል ከስድስት ወር እስከ አመት ይፈጃል ከአመት እስከ ሁለት አመት የተባለውን በእሷ ጋር በተገናኘው በ21 ቀን ነው የቆምኩት በጣም ይገርም ሳይፉዬ እና ያው ዶክተር ተስፋ በጣም ክብር ይገባታል ና ፊዚዮቴራፒ ምንድነው ፊዚዮቴራፒ ብዙ ጊዜ ሲባል ሰማለሁ አይደል ይሄ ባንድ እንደውም ያስፈልገናል ብላችሁ ባለፈው ይሄዳችሁ ግን ማሳጅ ቤት ነው ሰምቼላችኋለሁ ያንዳንድሽ ፊዚዮቴራፒ ምንድነው ዶክተር? አዎ ፊዚዮቴራፒ one of the ህክምና አንዱ ዲሲፕሊን ነው so focus አድርጎ ወይም አተኩሮ የሚሰራው በነርቭና በጡንቻ ላይ ነው so እሱን በማነቃቃት ነው እንግዲህ ስራ የምንሰራው በተለያዩ ኤክሰርሳይሶች ላይ ሜዲኬሽን ወስደን እንደምንድነው የተለያዩ የተመጠኑ ፎከስድ የሆኑ ኤክሰርሳይሶችን በመስራት ነው እንግዲህ ህክምና ሂደቱ የሚከናወነው እንደዛ ነው ባጭር ጊዜ እንዴት ሃሊማ ስኬትን አገኛችሁ ምክንያቱም የተባለው 6 ወር ነው ምን ነበር ለየት ያለው አጋጣሚ የሃሊማ በጣም ለየት የሚያደርገው በመጀመሪያ እሷ በጣም የአእምሮ ጥንካሬዋ በጣም የሚገርም ነው በቃ እሺ እኔ ሄጄ የመጀመሪያ ጊዜ ስንገናኝ የተገናኘንበትን አጋጣሚ በዚሁ ላንሳውና እኔ ባንተ ነው ያየኋትና ወዲያው ይቻት ው ባገኘኋት ብዬ ተመኘው ባገኛትና ትሪት ባረጋት እና ተሸኘች የሚል ሳይ ውሽ አልኩ በቃ ሄደሽ ማለት ነው ተሸኘች ተባለ የሚል ዩቲዩብ ላይ እንደዛ ነበር የሚለው ከሃሌሉያ ሆስፒታል ሽኝት አድርገው አይደለም ይወጣው ያኔ ተዛለ ስትወጣ እንደዛ ብቻ እኔ ባከማት ብዬ እየተመኘው ነበር አጋጣሚ እኔ የአለርት ሆስፒታል የሪሃብሊቴሽን ዳይሬክተር ነኝ በተጨማሪ ደግሞ ፊዚዮሜድ ነው የምሰራው በትርፍ ሰዓት ሰው እዛ ያሉት የፊዚዮሜድ ባለቤት ኮሚኒኬት አደረጉኝ አቶ አስገዶም ይባላሉ ሶ እንዴት አድርገን ነው እቺ ልጅ ምናድናት በምን መልክ ነው ምናድናት አሉ በቃ ኮሚኒኬት አደረጓት ሷና ወዲያው ከኔ ጋር ተገናኘን ሶ አሰስመንት ሰራው ስንገናኝ ምን አልኳት ይሄ ነገር ከስድስት ወር እስከ አንድ አመት ይወስዳል ሶ ሬዲ ሁኝ አልኳት በቃ ይሄን ተነጋገርን እንዴት እንደዛ ይሆናል አሰራም በቃ አልኩ ረዘመ ግን ልናሳጥረው እንችላለን በአለም አቀፍ ስታንዳርድ አለ ለምሳሌ በውጭ ሀገር ብትሄድ በጣም አግሬሲቭ በጣም ሰዓት ረጅም ሰዓት ወስዶ ነው የሚሰራው እጭ ላይ ደን ሪሃብሊቴሽን ሴንተር ውስጥ ገብታ ነው የሚሰራው ስለዚህ ሃፍ ዴይ በላይ ሊወስድ ይችላል በውጭ ስታንዳርድ ግን ህክምናችን አንደኛው ሊያግዘን የሚችለው ደግሞ ሶሻል ሰፖርት ምን ነው ይሄ የምታቀው ኢንቫይሮንመንት በምታቀው ቋንቋ ያወራ ህክምናው ሲሄድ ተመሳሳይ ነገር ነው ዲፍረንት አይሆንብህም ሶ ህክምናችንን ያግዘናል ማለት ነው እዚህ መሆኗ ሶ በቀን ስንት ሰዓት ነበር የምንሰራው ወደ 5 6 ሰዓት ተሰራኝ አብረን የምንሰራው ያን ያህልበት መንቀሳቀስ ነው አው የመጀመሪያው እንግዲህ ቀድም በጣም የሚገርም ነገር እንዴ ሳይቡዬ በጣም የሚገርም ማረሳውን ነገር ልንገርህ በእንትን የቆምኩ ምናምን ነገር ነውና እንትን ምትለኝ የሆነ ጊዜ ራሴን መቆጣጠር አልችልም ሰውነቴ እንትን ነው በቃ ራሴን አሁን እግሬ እንትን ማለት እጄን ምናምን አልችልም ስለዚህ እዚህ ጋር እንደ ልጅ አስቀምጣኝ የሚከባለልበት ፓርት ነበርና መሬት ላይ አብራኝ እየተንከባለለች ለምን ራሴ መንከባለል አልችልማ ስለዚህ እንደዛ አርጋ ታማ ሁሉ ታቃለች ወገባና ማት ሁለት ቀን ቀርታለች ክብር ይገባሽ በጣም በጣም በጣም
እና ያንዳንዱን ስፖርት አብራኝ ነው የምትሰራው እንደዚህ አርግኝ ምናምን ሳይሆን በቃ እንት ማለትም ካለባት በጣም ለፍታለች ብቻ እንዴት ይይ ዶክተር ይይ ህክምና ግን አሁን ሐሊማ ስለሆነች ነው ወይስ ለሁሉም ህመምተኛ እንዲደረጋል ትኩረት አርገናል እውነት ነው ሀቅ ነው ያው የኢትዮጵያ ፊገር ስለሆነች የተለየ ትኩረት ሰጥተናት ነበር ወጣትናት እኛም እንደሌላው ተሰምቶናል ስሜት ነበርንና እቺ ልጅ በዚህ እድሜዋ እንደዚህ ሆነች ብለን እኔም ሆነ የሰራ ባልደረቦቻችን በጣም ፊል አርገናል ሶ የተለየ ትኩረት አድርገናል ግን ደግሞ ለሁሉም ይሄን GBS ተብሎ የሚጠራው በሽታ ለማከም እኩል ነው እናደርገው ነው ሂደት ይችላል ሁሉም እኩል ነው ይሄ አሁን ሰማ ፊዚዮቴራፒ የማይታዘዝለት ሰው ይለ በፊት ጊዜ እንግዲህ ከርጅናውም ጋር በተገናኘ ሊሆን ይችላል የነርቭ ችግር በጣም አሁን ግን ወጣቶች በጣም አይታመሙ የሚባሉ ሰዎች ከዛ ጋር የነርቭ ችግር ያጋጠማቸው እንዲህ አይነት ምንድነው አበላላችን ነው ዘመኑ ነው እኔ ግራ ስለገባኝ ነው ምንድነው ዶክተር የተጠና ነገር አለ ብዙ ጊዜ አሁን የሞደርን ሶሳይቲ ወይም የዘመናዊ ያኗኗር ዘይቤ ስታዩ ሰደንተሪ ነው ብዙዎቻችን ቁጭ ብለን ዴስክ ላይ ቁጭ ብለን እናሳልፈው አይደል ድሮ በእግራችን ነበር ከሆነ ቦታ ወደ ሆነ ቦታ የምንቀሳቀሰው አሁን መኪና እንጠቀማለን ማለት ነው ሶ ይሄ ላይፋችን ለተለያየ ችግሮች ዲስካችን በተለምዶ ተንሸራተተ ምንለው ያው የሚሸራተት ነገር የለም ግን ተንሸራተተ የሚባለው ነገር እኔ እኮ እንደውም ዲስኩ አንተ ተንሸራተተ አላልከም ባለው አይ ብዙ ይላል ተንሸራተተ እኔ እንደውም የሆነ ክብ ነገር ሲዲ የሚመስል ነገር አሳይተውሃል ያ ሸፈፍ ብሎ ኦ ምንድነው የሚሆነው ጄሊ ውስጡ እንደ ጃም ጄሊ ልጆች የምትቀባው ጄሊ አለ አይደል ልክ ደስ ፈሳሽ ነው ያለው ውስጡ ሶ ጫና ሲበዛበት ፍጥርቅ ብሎ ይሄዳል አምልጦ ይወጣል ነገር ሶ እሷና ተሸራተተች ተብሎ በተለምዶ የሚነካው ሶ ወጣ ነርቭን ትጫናለች ሶ ምን ይባላል ያኔ ተንሸራተተ ያው ቀለል እንዲል ይመስለኛል የተለመደው ነገር የሚሸራተት ግን ነገር የለም እና ማንኛውም ሰው ላይ ድንገት ሊያጋጥም ይችላል ድንገት ላይ አው እንግዲህ ራሱን ማይጠብቅ ሰው አው ሊያጋጥም ይችላል እና ሰው አንድ ሰው ዲስኩ እንዳይሸራተት ራሱ መጠቀቅ ይችላል ኦፍ ኮርስ በደንብ ይችላል ለምሳሌ ኤቭሪ አወር ብሬክ ማውሰድ ለምሳሌ ኦፊስ ወርከር ከሆነ በእያንዳንዱ ሰዓቱ 10 to 5 እስከ 10 ደቂቃ ብሬክ ወስዶ ተንቀሳቅሶ ተመልሶ መቀመጥ ይቻላል ረጅም የሚቆም ከሆነ ደግሞ ተቀምጦ ሰውነቱን ማሳረፍ ጫና መቀነስ ነው በሌላ ማርኛ ክብደት መቀነስ ኤክሰርሳይዝ ማድረግ በዚህ አጋጣሚ ሐሊማ ሌላው ሪከቨር እንድታረግ ያረጋት ነገር ቀጠን ማለቷ ነው ሰውነቷ ብዙም አይከብድም ነበር ሰውነት ባለቁጥር የመዳን እድሉም ማብሮ ያነሰ ይደርታ አው የመዳን እድሉ አው አሉን እኮ ታካሚዎች አሉ ሷ ብቻ አይደለም ብዙ ይሄ ከመቶ ሺህ ሁለት ሰው ላይ ይከሰታል በሚሊየን ሳይሆን ከመቶ ሺህ ላይ ሁለት ሰው ላይ ሊከሰት ይችላል ይሄ ለኔ አይነት ግላምብሪ ሲንድሮም የምንለው ማለት ነው ሰው ምንድነው እድሜ ሲሄድ ክብደት ሲጨምር ሪካቨሪ ሬታችንንም ይቀንስ ቶሎ የመዳን አቅሙንም ትንሽ ያዘገይብናል ማለት ነው ስለዚህ ሸንቀጥ ማለቱ ለሁሉም ይጠቅማል ማለት ነው አረ ሸንቀጥም ለነገሩ ዋጋው ምኑም አሁን ብዙ ነገር ሸንቀጥ እንድንል ያረጋ እንዴ ያሸንቀጣል ብዙ ነገር ይያዝ በጣም ሳይፈየ ይውነት እኔ በጣም ነው የጠቀመኝ ሸንቀጥ ማለት አዎ አረት አዎ በጣም አሁን ምን አይነት ታካሚዎች ናቸው ብዙ ጊዜ የሚመጡት እናንተ ጋር ማየው እንደነገርኩ የጡጫ የነርቭ ችግር ያለባቸው ወጣቶች ማግሌ የድሜው ሙሉ ዩዥሊ ከህፃናት እስከ አዋቂ ትልልቅ አዛውንቶች ድረስ ይመጣሉ አክቹሊ በተለያየ ኬዝ ማለት ነው ስለዚህ ቀደም እንዳልሽው እንግዲህ ራሳችንን መጠበቅ ራሳችንን እሷ ቀደም ብላለች ደግሞ በየጊዜው ቼክ አፕ ላይ ችግር አለ አዎ ሁሉም ሰው በጣም በሚገርም ሁኔታ አንድ ነገር ልንገራችሁ የግል ሆስፒታል ዋጋው ትንሽ ከፍ ያለ ሄደ መሰለኝ እና ባለፈው አንድ ጓደኛዬ ልጅ ሊያሳክም ሲሄድ ጭር ብሏል እና ተመስገን አለሱ ተመስገን ለእናንተ ገበያ ባይኖርም ግን ይሄው ልጆች መታመመትተዋል ማለት ነው እናም ሲል እዛ ያለችው ልጅ አይ እንደሱ አይመስለኝም ዋጋው በጣም ስለከበደ ብዙ ወላጅ ልጁ በጣም እስኪታመም እየጠበቀ ነው ማፈር ልብላ ወይ ከባድ ነው ከባድ እኮ ነው ከባድ ነው ወይ በጣም እና እንዲህ አይነት ነገሮችን ስታይ አሁን ፊዚዮቴራፒ ሲባል ብዙዎች ከዋጋም አንፃር ከባድ ነው የሚመስላችሁ እነት እንደሚባለው በጣም ብዙ ገንዘብ ይፈልጋል ገንዘብ ይፈልጋል ግን እንደምናወጣው ያው ከሚወጣው ኢነርጂ አው ምግብ ሄዶ ለምሳሌ ቁርጥ ሲበላ እንዴት ነው ምን ያህል ነው ተጣፈው ገብቷል አይደል ለህክምና ግን ሰው ብዙ ጊዜ ህክምናን አንደርማይን ያደርጋል ወይ ለውበት ሴቶች ስንሆን ደግሞ ለውበት መጠበቂያ የምናወጣውን ማሰብ አለብን አይደል ህክምና ላይ ለምን ያን ያህል ይሆናል ተጋነነብየን ያላስብ ስፔሻሊ ለምን
እንደነገረች ግን አይቻለሁ ለኔ በጣም በእውነት በጣም ያንሰዋል ነው ምለው የሚከፈለው ክፍያ በነፃ ማለት ይችላል ለምክንያቱም ከሚሆነው ሁኔታ አንጻር በቃ ከሚሰራው ከሚሰሩት ነገር አንጻር እጅግ በጣም በቃ ምንም እኮ ነው ብዬ ነው ያሰብኩት እነት ስማ ለጤና የሚከፈል ነገር ምንም አይቆጭም ዋናው ህይወቱን ይመልስ እንጂ ግን በሰለጠነው ማለም ሌላውም ማለም ላይ መቼም ህክምና ዋጋው ከፍ ያለ ነው ወዴት ሲመጣ ግን ያው እዝባችንን ያማከለ ሊሆን ይገባል የሚል ብዙ ጊዜ ጭቅጭቃለ እና አሁን እንደምትዩ እሺ ለህክምና ማወጣው ገንዘብ ከፍ ያለ ከመጣ ደግሞ ወደዛ እንዳይወስደኝ ቀድም የተባለውን ነገር ደግሞ በማድረግ መጠንቀቅ ደግሞ አግባብ ይሆናል ማለት ነው እውነት ነው ምናልባት ህክምናውን ያሰብኩት ነበር በየቀኑ የሚሰጥሽ አዎ በየቀኑ ያለ ማቋረጥ ነው እንደነገርኩ ወረጃጅም ሰዓት ነው መታሰራኝ ከዛ ደግሞ በጣም እንደዚህ አይነት ስፖርት እኔ አይቻላቅም ሳይፎይ ያው ተዟለች አንደኛ ነው ነጭው በጣም ከባድ ነው በጣም ለነገር ከምችለው በላይ እና አንዳንዴ ዞር ሁሉ ስትልልኝ ደማልቀስ ነገር አለ ብዙ ላታለው ከዛ በእውነት እና ታየኝና እንዳላየ ነው የምትሆነው በቃ የሆነ ነገር በጣም ጨከን ደሞላለው በጣም ከባድ ነው ስፖርት መጀመሪያ ተንቀሳቀሰው ምንሽ ነው ምን ይነበርት እዚህ አፍንጫሽ ነው እጄን በአፍንጫ እንዲነካው አልነካም ነበር እልል ተባለው ታደስ ወይ በቃ ተዙ እኝ ይያልኩ ይሄው ነካው ከዛ እንዲህ አሁን እዚህ ጋር ሲያሳከከኝ ምናምን እዚህ ጋር ከኩልኝላቸዋለሁ እንደዚህ በቃ ብስጥት ነው መለውታው ከዛ እዚህ ጋር ደረሳልኩ ይሁን ነገር እንደዚህ ጸጉሬን የነካው ቀንማ ተው በቃ ልነግርህ አልችልም ዋው ከዛ ደግሞ ሳይክል ላይ ደግሞ እንደዚህ ታሰራኛለችና በእጄ ነበር እጄ በደንብ እንትን ሲል ግሪን ማንቀሳቀስ ቻልኩ በሳይክሉ በቃ አለላልኩኝ በቃ ለነግርህ አልችልም እንዳንዷ ነገር አዲስ ናት ለኔ በፊት እንደልብ የማረገው ነገር በቃ ያው ይሄኝማ እንደዚህ አረኩ ነው ማለት በቃ እንዲሆንኩ አዎ ከቱም ጡንቻ ይራሳል ማይራሳ ይመስላል በደንብ ነው የሚራሳው ጡንቻ አዎ እርምጃ እኮ እንደነገርኩ ነው ቀደም መራመድ ያሳይቺ ነው ትዙ እንደዚህ ተራመጅሽ እንዲያድርገሽ እንደዚህ ተራመጅና በቃ አዲስ ነው እርምጃ እንደ አዲስ ነው ያስተማረችኝ ፌዞች አሉት ህክምና ፌዞች አሉት ህፃን ልጅ ተወልዶ ተነስተው እንደማይሮጠው ፌዝ አለው ሁሉም በፌዝ በፌዝ ነው በደንብ ፌዞቹን ፈጥና ነው ታዲያ ከአንደኛው ፌዝ ወደ እኔ ራስዎ እስኪደንቀኝ ድረስ እሁድ ነው ማንገናኘው እኔናሷ ማንገናኘው እሁድ ነበር እና ሰኞ ሳገኛት ይደንቀኛል መቀጭ ልጅ በጣም ማለት እኔን ራስዎ ታስገርመኝ ነበር በጣም ጎበዝ ናት በጣም የጥንካሬዋ ማለት ነው ስለዚህ መጠንከር ግድ ይላል yes በቃ እችላለሁ አሁን ትልቁ ቁም ነገር ምንድን አዎ ሰው እጁን ተቆርጦ እንኳን ይሄን እጁን ይዞ በቃ አለቀልኝ የሚል ሰው አለኩ አይደል ነገር ግን የሷን አይነት እጅ እግራ ለመስራት በሰው ላይ በቃ ዲፔንደንት መሆን ግን እችላለሁ እንደምትችል ሳረጋግጥላት አመነች አዎ በጣም እሱ ነው ትልቁ ነገር በቃ 6 ወር ቢባል ማሳጠር እንችላለን አሳጠር ነው ደሞ በ21ኛው ቀናችን ላይ ቆምን አዎ ከዛ በ21ኛው ቀን እንዳልኩ ፌዞቿን እየጣጣፈሽ ነበር የምትሄደው እንደም ቅድ ኃይለ ገብረስላሴ እዚህም አለ በጣም ነው ሄድ ማለት ነው ፌዞቿን በደንብ ነው እየጣጣፈች ሄደችው ዋው ሶ ፌዝ 1ን ጨርሰን ፕላን አድርገን ፕራዮሪታይዝ አድርገን መቼ ምን እንሰራለን እንምለውን ልክሰኝ ውስጥ መጣ እኔ ፌዝ 1ን ቆይ ይሄን አልጨረስንም ስጨርሳ ፌዝ 2 ላይ ገብታ ነው ማገኛት ኦ እንዴት አርግሽ ድረሽላታለሁ በቃ አታርፍም አሁን ረፊ ስራት ቆይ ደሞች እንድንስራት እንደውም እኔን ሩማበርታት ሁሉ ጀምራ ነበር የሚገርምህ ማለት ነው እና በጣም ጥሩ ታካሚ ነበረች አሁን ስለ ስኬት ይያወራል ነው ማይሳካ ህክምና አለ በፊዚዮቴራፒ እንደ ሰውየው አልኩ እኮ በቃ እኔ 50 ሄዳለሁ እሱ 50 መምጣት አለበት ይሄን ካላደረገ እንደነገርኩ ነው ቀለል ያለ ችግር መጥቶ ማይሳካ ብለን ፊልተርና ሌብል እናረጋለን ምክንያቱም እሱ በቃ የአምሮ ዝግጁነት ስለማይኖረው ማለት ነው ሶ የኛ ስራ ሪሃብሊቴሽን በአጠቃላይ ጊዜ የሚወስድ ነገር ነው ይሄ ባንድ ቀን ወስደው የምትድነው ነገር አይደለም ስለዚህ ሰዎች ሲታመሙ እድናለው የሚል ሙሉ እምነት ይኖራቸው ይችላል አዎ ያኔ 50% ስራችን አቀለለ ነው የሚመጡት ይሄን ስራ እሺ ወዲያው እንደዚህ ንስራ ወዲያው በጣም ያቀልልና ስራችንን ማለት እንዴ ዶክተር ተስታ ከራስሽ ለነሳም አሁን ላይፍ ስታይልሽ እንዴት አቋለች በጣም ነው የምሳቀቀው እዛ ስንሰራ በጣም ነው የምትለው እንደውም አንዳንዴ አሳይኝ እኔ ልስራውላታለሁ አልችለውም እኮ አቅም የለኝም ግን በቃ ተዙ በጣም ነው እንዲስቶኝ ማቆማ ነው አሁን እኛ እንደምትመክረው አይደለም በጣም ረጅም ሰዓት ራሷን ጎርታ ነው በቃ እንትን የምትለውና አንዳንዴ ግዜ ለራስሽ ማስብ ያው እንደዚህ መሆን አለላታለሁ
አንቺ ጤነሽን ካልተጠበቅ አንቺ ራስሽ በጣም ነው ራስሽ ምትጎዳው በእውነት ሳይሰራለው እኔ ሳራ ይለ እኔ ታቂ ይለ ኤክሰርሳይዝ ቆም ሳራ ሰው ነኝ በቂ ውሃ ጠጣለው በቂ ረፍት አረጋለው ግን በቃ በጣም ነው የምትሰራው አመጋገብሽ ላይ ምትደቀቂ አዎ ስፖርት ሰራለሽ ስፖርት በረምብረም ሳራው ስፖርት እንቅስቃሴ ያው ሰራይም ነው እኮ ግዴታ ነው ስፖርት ለማሳየት ሰሪውም በህመምተኞች አማካይነት እነሱ ይሰሩ አበሽ የመስራት ነገር ባለው አዎ ማሳየት ይኖርብሃል ምትሰራቸውን እንቅስቃሴዎች ማሳየት አለብህ ሶስ ሳሪጋ ያንዳንዷን ነገር አብራይ ነው የሰራችሁ ያንዳንዷን ነገር በቃ ዋው በጣም ይገርም ነው ዶክተር ሚካኤል ናስተውሳለሁ እንዴ አዎ አዎ በግራችን ላይ በጣም በጣም ሚኪ በጣም በእግዚአብሔር የሚያምን አዎ ላንቺ መዳን ትልቅ አስተዋጽኦ አለው እስካሁን ሰዓት ድረስ አብሮኝ ነው እኮ በጣም እየደወለ እንትኔን ይከታተልልኛል ምናምን በቃ መዳኒቶቼን እንትን ይላል ሁሉ ነገር ባንቺ መምስጥ ግን ያየሁት የሚገዛው መዳኒት ዋጋ ከባድ ነበር አንዱ መዳኒት ስንት ነበር እንትኔ ወሰድኩ 300 ሺህ ብር ነው አይሲ ወሰድኩት 300 ሺህ ብር ነው አለቀን ይሄ ሳቅ እንዲመጣ አለምሳሌ ይሄ ብር ለምን እንደዚህ የሚወደደው ማለት እኔ እንጃ በጣም ሱንም አይገኝም ተፈልጎ ነው በጣም ከብዙ ቦታ አነበራችሁ አለ ሳይፍኝ በጣም ብዙ ተፈልጎ ነው የተገኘው አይገኝም እንደ ልብ እሱ ራሱ እኔ ነፍሱን ይማረውና ድምጻይ አለማዩ ሸት የታመመ ጊዜ የልብ ችግር ነበርና የሆነች አንድ መዳኒት ነች እና ሷ መዳኒ ካልተገኘች ህይወቱን ሊያጣ ሆነ እንደውም እዚህ መጥቶ ነው ያወራኝ አስተውሳለሁ ነፍሱን ይማረና 25000 ብር ነች አንዷ ኪኒ እና ከተማው ውስጥ አፍታ ከውጭ የሆኑ ሰው አምጥተውት በአጋጣሚ ባላቸው አርፎ ቤቱ መዳኒቱ ነበር ግድ የለም ስለማከብር ስለምወድ በነፃ ይሁን በዛች ኪኒ ነዳንኩት ብሎ አውርቶ ይነበርና በቃ ይሄ ህክምና ስታስቢ የህክምና የመዳኒት ዋጋን ስታስቢ ማሰቡ ራሱ ሌላ በሽታ ነው እውነት ነው በጣም ከባድ ነው እና ጤና ይስጠለ ማለት ነው ጤና ይስጠለ ተጋሪ ስኬታችሁን በማየቴ ደስ ብሎኛል ዶክተር ተዝታ በጣም እኛም በጣም ደስ ብሎናል በዚህ አጋጣሚ ተወስገዶ ምን የፊዚዮሜድ ባለቤትን በጣም አመሰግናለሁ ብዙ ነገር አርገውልኛል እና በጣም ነው ማመሰግናቸው በሳቸው ስራ ያሉት ቴራፒ ሰብሊ ቴራፒ ዶክተር ብሩክ ቴራፒ አሹን በጣም አመሰግናለሁ አብራውን ደክመዋል ያው ለውጤት በቅተናል አሁን በቃ የፈለክሽ ነገር ታገ እንዴው ልብስ ታጥብ ያለሽ አለኩ ፈተናኩ አለው አንዱ እኮ አሁን የመጣልበት ፈተን ከን ይያል ነበር ሁሉም ነገር ነው የተፈተነው በዛ በኩል ስንመጣ ይዛኝ ነውና ይሄን ፈተና ነው ያለችኝ ነው ኦ ስትራመጅ ወደ ስቱዲዮ ለመምጣት አጣጥም ስለሚችል እሱም አፕ ኤንድ ሂሎችን ተለማምዳለች ስቴሮችን ሁሉ ደረጃዎችን ተወጫለሽ አዎ በሂል ጫማ ምናምን ማለማምዳኛለች አንቺ ያገኝና ቀረችኝ ራስሽ ገላሽን ታጠብሽ አበደም ኦ ራስሽ በቃ ሁንማ በቤት ምራም ስራ መስራት ጀመርኩ ዝም ብለሽ ያሸሽው መስለኛል በደስታ እላለለለ ያልኩ በእውነት ተይ እንጂ ስንዳይት ሙት በቃ መጀመሪያ ጸጉሬ እንደዚህ አርጌ ታጥቤ ገላይን እየታጠብኩ ግዜ ብርቅ ሆኖብኝ ተዙ ደውዬ ገላይን እኮ ታጠብኩልሽ ገላይን አው በቃ እንደ ብርቅ በቃ ይሄው አጠጣው ምግብ በራሴ በላው በቃ ራሴ እንትናልኩ ጸጉሬና በጣጠርኩላታለሁ አው በቃ መጣም በቃ ብርቅ ነው እንዳዲስ ነው እኮ ሁሉ ነገር በትዊስት አልተፈተንሽ እሱ ነው አልፈተናል ብቻ ሁሉ በእናምን ነው አው እንሯሯጣለን ከትዙ ጋር በእውነት በዚህ አጋጣሚ ዶክተር ትዝታ እንደ ህትም እንደ እናትም ደብዙ ነገር ሆናኛለች በጣም ሲያመኝ ሁሌ ነው የምትታመመው ምናምን ሲደክመኝ በቃ ፊቷ ላይ ማየው ነገር በቃ በጣም የሚገርምህ ነገር ቤት ራሱ ረፍት አታረግምና ባለቤቷ ይነግረኛል እንዴት ነሽ ብሎ ይጠይቃኝ ሲደውል መቀለሪት ቁጭ ብላ ሀሊማ ሟት ነበር ብላ ስታዝን ነው የምታድረውና እንደዚህ ለኛል በጣም አመሰግናቸዋለሁ ቤተሰቦቿን በሙሉ ሀሊማ ህመም ተነስተሽ ያው ተመልካቾች አሉኝ ቤትም ሆነ ያሉ የሷ ችግር ሌላውን እንዳያስቸግር ዶክተር ተስፋ ምን የምትዩ ነገር አለ እኔ እንደ መልእክት ማስተላለፍ የምፈልገው አንደኛ ቶሎ ሰው ልጅ ህመም ሲሰማ ወደ ህክምና መሄድ ግን ደግሞ የት መሄድ እንዳለበት ግን በደንብ አድርጎ መረጃ መሰብሰብ ያስፈልጋል እኔ የሚገባኝ አለ ብዙ ታካሚ ያለ እሷም ታቃለች ከሷ በፊት የነበሩ ግን ደግሞ እንደሷ ሪከቨር ያላረጉ ታካሚዎች አሉ በዚህ ፍጥነት ለምን ቢባል
የመረጃ ክፍተት አለ የት መሄድ እንዳለባቸው ስለማያውቁ እንግዲህ ሁሉም ቴራፒስት ላይሆን ይችላል በትክክለኛው ሰርቲፋይድ የሆነ የህክምና ባለሙያ ጋር መሄድ አለበት ሶ ያኔ ምን ያላችሁ አሁን በዶክተር ሌቭል በፊዚካል ቴራፒ ዶክተር ቤሊቭል ትንሽ ነን 14 ነን ኢትዮጵያ ውስጥ ያለን በጣም እኮ የሚገርም ነው ጎበዝ እንደገና አለቀ ለምን አነሳችሁ በጣም አሁን እንግዲህ እግዚአብሔር ቢፈቅድ ትምርቱ ይጀመርና እኛ አስተምረን ደሞ ሌሎችን ለማብቃት ሙከራ ላይ ነን እንግዲህ ደስ ላይ ነን እናንተ ራሳችሁ መብዛት አለ ለማብዛት እናንተ ራሳችሁ ማስተማር ልናስ አው እንደዛ አይነት ፕሮሰሶች ጀምረናል ፈጥቁር አንበሳ ሆስፒታል ጋር ማለት ምናልባት ምክርሽን አቋረጥኩሽና አጠቃላይ ምን እናርግ የሚለው ከሷ ተነስተሽ በቶሎ መገናኘታችን ሪከቨሪቱን አፍጥኖታል ከአይሲዩ አንድ ሳምንት ብቻ ነው የቆየችው እሱም ሜዲካሊ ስቴብል መሆን ስላለባት ማለት ነው ከዛ ራይት አዌይ ነው የጀመርነው አይደል ወዲያውን የጀመርነው እንደነገርኩ በ21 ቀን ቆማ በወከር ለመቆም የበቃችው ለዛ ነው ሶ የመረጃ ካፑን ትክክለኛውን ባለሙያ ማግኘት በቃ አማራጭ የሌለው አማራጭ ነው ቶሎ ድህነት እንዲመጣ ሪከቨሪ ሬት እንዲፋጠን ማለት ይሄን ነው ሶ ለእንግዲህ ራሳችንን መጠበቅ ይሄ ምርጫም አይመስለኝም ግዴታ ነው ከምን አንጻር ጤናን ከመጠበቅ አሁን በቂ ረፍት ማድረግ እንደነገርኩ ብዙ አለመቀመጥ አመጋገባችን ማስተካከል ትኩረት ማድረግ ይሄ አንዱ ለምን ሐሊማ ስትታመም በሆል እንግዲህ ቤተሰቦቿ ታመዋል ገብቷል ብዙ ነገሮች እንደሚያሳጣን ሶ ፕሮዳክቲቪቲ ወይ ምርታማነት ምን ያህል እንደሚቀንስ አንድ አባት ሲታመም በሆል ፋሚሊ ይታመማል አይደል ልጆቹ ይታመማሉ ባለቤት የሱ ቤተሰቦች ይታመማሉ ሶ እሱን ማዳን በሆል ቤተሰብን ማዳን ነው ሶሳይቲን ማዳን ነው አገር ማዳን ነው እንደዛ ነው የኛ ግብ አላማችንም አንድ ሰው ሲመጣ ብቻውን አይደለም እናከመው ብዙ ሰው እንደምናከም አድርገን ነው ካሊ ማህመም የገባይ ነገር ለህይወታችን ዋጋ መስጠት ያስፈልጋል እኔ ነገር ይሄለ አመዘናጋት የለብንም ስንያዝ ነው እናቀውና ያለንን ነገር በጣም ማመስገን አለብን እና አንድ ስብሐት እንደውም ተደጋጋሚ ታመም የሚመጣብኝ ነገር ነበርና ስብሐት ገብረ እግዚአብሔር ያለው አዎ ደራስ ስብሐት አዎ ጠዋት ከእንቅልፍ ስትነሳ እንዲህ ስትንጠራራ ተመስገን በል ለምን እዛው ታይንተ ተቀር ነበር በእውነት ነው ማለት ያልተነሷሉ አዎ እንደገና ደግሞ ፓላራይዝድ ሆነ ከአልጋ ቁራኛ ልትሆን ትችል ነበር እና አመስግን ተነስተ በቃ ለዚህ ቀን ስለበቃው የሚለው ይሄ ነገር ምናምን ወይ ሁሉ ነገር በገዛ በሙሉ ጤና በመነሳትህን አመስግን በጣም ያለንን ነገር በጣም ማመስገን አለብን ሳይፉዬ እንደው ብዙ ነገሮች ነፃ ሆነዋል የህዝቡ ጸሎት አለ አሁን ሐሊማ እንዲቆማ ለመሄድ ብትከፍል ኖሮ በገንዘብ ምን ያህል ገንዘብ ታወጣ ነበር በጣም በማይገመት በእውነት ነው ማለት በቃ እንዴት ብዬ ልንገር በጣም ብዙ ገንዘብ እና ከአቅም በላይ የሆነ ገንዘብ ነው የሚመስለኝ ግን ሚሊዮን ሊሆን አዎ እና ግን ፈጣሪ ደግሞ ረዳኝ በእውነት ጥሩ ጥሩ ሰዎች ዙሪያዬ አመጣ አንቻውን ዝነኛ ስለሆነ ነገሮች ተቀጣጥሞ እግዚአብሔር ፈቀደ ይሄ ሌላው ግን ይሄ ነገር እንዳያጋጥመው አሁን አንቺ ልክ ሳይደግ ሳይጣላም የገባይ ነገር በትክክል ምክንያቱም የህዝቡ ፍቅር አለ ብዙ ነገሮች ተሳኩና ይቆመሽ ለሜል ይሄ ደግሞ የሌላው አካል ይሄ ነገር ካጋጠመው ህይወቱ ጥያቄ ምልክት ውስጥ ነውና የሚሆነው ቀድሚያ ምን ማድረግ አለበት መጠንቀቅ ጎበዝ በቃ እንጠንቀቅ ሌላ ምንም ጠንቀቅን እውነት ነው በቃ እግዚአብሔርም ይጠብቅ አሜን አዎ ምስጋና እንግዲህ ሊነጋ ነው የሚያመስለው ከተባባልን ወይኔ እኔ እኮ አይወጣልኝም አልኩኮ ሳይፉዬ ለሞያ ጓደኞቼ ነቻር ያሉ ግርማ ተፈራ ካሳ መሳፍንት ያለ መሳፍንት አባቴ በእውነት በቃ ዘመኔን ሁሉ እንዳመሰገንኩት ነው የምኖረው ሁሉንም መሳፍንት ቤት በጣም ይዱና ተዝናኑ አዎ መስያ አባቴ በጣም እነግርምሻሉ እናቻር እነግርማቸዋሉ በቃ ማንን ልጥራ ግርማቸው ራሱ በጣም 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 በእውነት በጣም ምንም ከትንሽ እስከ ትልቅ ነው በቃ እኔ እንደውም በጣም የሆነ ሰዓት ላይ ሃሌሉያ የ ማለት የጦር ኃይሉ ሰዎች መጡ አዎ በጣም ብዙ የጀነራሎች በቃ አዎ ጀነራሎች ተለልቅ አመራር ላይ ያሉ ባለስልጣኖች ሚኒስቴሮች በጣም ብዙ ሚኒስቴሮች በጣም ብዙ ናቸውና በጣም እስኪ ደንቀይ እስከ ቤቴ ድረስ ደሞ ጭራሽ ከዛም ከወጣው በኋላ ቤት ድረስ ሁሉ መጥተው ጠይቀውኝ አይዞሽ ብለውኝ ነው የሚሄዱትና በቃ በጣም ነው የከበደኝ ሳይፉዬ በእውነት ኳለዚያ በቃሽ አሜን ያንቺ አጋጣሚ ለብዙዎች ትምህርት ይሆናል ብዬ አስባለሁ እውነት ነው እኔ ራሴ
በአንቺ ህይወት ውስጥ እኔ ራሴን ያየሁት ምን ማድረግ አለብኝ ምን አለ ማድረግ አለብኝ አው ከዛ ውጪ ደግሞ እኔ ባለ ማድረግ ውስጥ ሆነና ደግሞ አንተ እንግዲህ አንተ ሆነኝ ደግሞ አንድ ገጠመኝ አለኝ እኔ ለገረኝ ምን አንድ ጓደኛዬ ምንም እንደኔ ነው ፊታባም እንትና ይል ምናምን ነገርና እኔ ከታመምኩ በኋላ ሆስፒታል አይቶኝ ከሄደውዲ መጥቶ በሌላ ቀን ምን አለኝ ሀሊማ አለኝ ጧት ለሊት ተነስቼ እግርና እጄን ካረጋለሁ አንቺ ለደረሰውን ሰው እና በጣም እሱም ደኔ ነው ሐኪም ቤት መሄድ አይወድም አይጠነቀቅም በቃ አለ አይደለ ቢሆን ነገር አመመኝ ዳሃ እኔ እንደውም ሐኪም ቤት ለምን አትሄድም ስለው አይ እኔ አልወድም እኮ ምናምን ነው የሚለኝ አሁን እኔ ከታመም ኮዲ እኔ ምንድን እንዳይገጥም አለ አው በነግራችን ላይ እኔ ልቡን ያመመው ሰው ሄጅ ስጠይቅ ልቤን ያመኛል ኩላሊቱን ያመመው ሰው ኢንተርቪው ሳረጋ አብሬ ኩላሊቴን ያመኛል የኔ ብቻ ነው እንዴ በቃ እንደዛ ነው የሚያደርገው በቃ የሆነ ነገር ኮሮና እንኳን ያኔ ኮሮና የነበረ ጊዜ ለነገሩ አሁን አልጠፋም ዝም ብሎ ሰው ሲያስል ማታ ገብቼ ያስል ነበር እንዴ እንደዛ ነው የሚያደርገው ይሁን የመጋባት ባህሪ አለ እንዴ ሳይኮሎጂካሊ በጣም በጣም እንግዲህ ስላየሽ በጣም እስኪ እጂ አልጨበጥኩሽም እኮ ወአለይኩም ሰላም ቦክስ እንደሰጣቻለሁ ይሄ ምንድነው እኔ ደግሞ የጋብቻው ዋዜማ ነገር ነው ዋዜማ የለቱለት አለ ማለት ነው ዋዜማው ካለ ለዛ ያብቃሻል አሜን አሜን ዋዜማው በለቱለት ይቀየራል አሜን በዚያ አጋጣሚ በቃ ሁላችሁንም በጣም ነው ማመሰግነው የማያ ባልደረቦችን እህቶችን ዘመዶች ቤተሰቦችን አድናቂዎችን ያው ዝርዝር ውስጥ ከገባ ሳይፈይ ይነጋ ነው ናው ሰዓቱ ደግሞ ለእግዚአብሔር ነው እንጂ ለምስጋና ያላረጉ ብዙ ሰዎች አሉ በጣም በእውነት የሚመስገኑ በጣም ሁሉም ነው ያስተማመኝ በቃ ምንም የኢትዮጵያ ህዝብ በሙሉ በጸሎትም አብሮኝ በመሆንም በሁሉ ነገር ነው ምንም ይሄ ካለ ገሌ ምለው ነገር የለም እና በጣም ነው ማመሰግናችሁ ሁላችሁንም ያው ለዚህ በቅቻለሁ በእናንተ ጸሎት በፈጣሪ እርዳታ በጣም ነው ማመሰግነው በእውነት ተወዳጁ አቀንቃኝ እንግዲህ ሃሊማ የጤና ክላጋጥማት ነበር እነሆ አሁን ተነስተ ለዚህ በቅታለች በቅርቡ በናውም ሪከርድስ አማካኝነት አምላኳን ታመሰግናለች ወደ እንግዲህ ወደ ስራ በምግብ ቤት ቋንቋ በአዲስ መልክ ስራ ትጀምራለች ለሃሊማ እስኪ ትዊስት የደመስን ይሸኛ ታስቲ እስኪ የደረሰን አለ ¡Animal!